አለይኩም ሰላም። እሺ ወንድሜ፣ የሆነ ልጅ ብር አበደራኝ አበድረኝ ብሎኝ ሰርቼው አሁን ላይ ሊመልስልኝ አልቻለም። ከአመት በኋላ ከአመት በላይ ሆነው፣ ምን ማድረግ አለብኝ? ማድረግ ያለብሽ እንግዲህ አውፍ ማለት ነው፣ አውፍ ማለት ነው። ሌላ ምንም የለም። ከቻልሽ አይ ነገ አላህ ፊት ጠይቀዋለሁ። ከሆነ ትችላለሽ፣ መብትሽ ነው። ወይንም ሄደሽ መያዝ ባለብሽ መንገድ ይዘሽ ወይ በቤተሰብ ወይ በህግ ምናምን እንዲመልስልሽ ማድረግ ነው። እኔ በዚህ ጊዜ አበደር መልካም ነገር ሁሉ ሳለ ጸብን የሚፈጥር አይነት ነገር ከሆነ ግን በቃ ባታበድሩ ነው የሚሻለው። በዚህ ጊዜ ብድር ሲጠይቋችሁ ለምን ይጠይቋቸዋል? ያለ የሌለ ገዳ ነው የሚባለው አውረተው እንዲኩኝ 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 ብሎ ይለምናል። ልክ ከሰጠው በኋላ እንደገና መልሰህ ደግሞ ለመቀበል ብድርህ አንተ ለምነህ ነው እሱ ቀረተው ስጠኝ፣ ተረጋጋ፣ ዘኔ ምን የሰጠ መሰለ ቀረተው እንደዚህ ተቸግሬ ነው ምናምን፣ ስልኩን ይዘጋብሃል፣ ብሎክ ያደርግሃል ምናምን ምናምን። በዚያ ላይ ዘመድ ጓደኛ ምናምን የቅርብ ሰው ከሆነ ሌላ በቃ ትጣላለህ፣ ለዘላለም ነው የምትጣለው። አምነኸው እንዲህ ፌክ የሚሰራ ሰው ማለት ነው ይትና እና ከእንዲህ አይነት ነገር እኔ የምመክራችሁ ነገር ምንድን ነው? አንድ ሺህ ብር አበድረኛል አይደለ? የማይመለስ እንካች 100 ብር ወይ 200 ብር ስትወጣ አላህ ያግዝህ፣ ጉዳይህን ዱዓ አደርግልሃለሁ። ያላ ማሰላሙ ንካብ እና ይሄ ነው የሚሻለው። በኋላ ዙራቸው እንደገና ብሬን አምጣ ምናምን ብላችሁ ከመለመንና በዚያ ላይ ጭንቅላታቸውን ከማጨራረቅ ቢዚ ከማድረግ እውነቴ ነው ምላችሁ ብሩ አይደለም የሚያናደው አልመለስም ሲሉ ጊዜ ማለት ነው። ነገር ግን የመጀመሪያ ሲጠይቋችሁ ያሳዩችሁ ማንነት እንደዚያ ለምነው ወድቀው ምን ብለው የለመኗችሁ በኋላ ላይ ልክ ከራሳቸው እንደሰጡ ሲመልሱላችሁ ጭራሽ ራሱ ከራሳቸው እንደሰጡ ነው አድርገው ታውቃላችሁ አይደል? አስገብቼልሃለሁ ከሄድናታ አመሰግናለሁ ትለዋለህ። እሱ አንዴ የሰዎችን ብድር ሸጊቱ አንዴ መረጋጋት የሰውን ብድር ይዛችሁ የምታግሉ ያሉ ሰዎች ወላሂ ነገ ከአላህ ፊት ከባድ ቅጣት አለባቸው። የሰውን ብድር ይዞ የሚያጉላላ ሰው ነገ ከአላህ ፊት ይጠይቃል። አላህ በቁርአን ላይ ወአውፉ ቢልዓህድ ኢነል ዓህደ ካነ መስኡላ ይላል። ቃላችሁን ፈጽሙ። ስለ ቃል ነገ ትጠይቃላችሁ ቂያማ ቀን። በዚህ ጊዜ መልስላለሁ ብለህ ቃል ገብተህ ከሆነ በዚያ ጊዜ መልሳለሁ። ያን ጊዜ አታሰርፍ። ከዚያ በኋላ ሰውየው ቢቀየመህ እሱን ልትወቅስ አይገባም። እና ይህ ነው። እሺ፣ ምን ነበር ጥያቄሽ? ሰላም አለይኩም ኡስታዝ። አለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ ኡስታዝ። እኔ ቤተሰብ እዚህ ሳውዲ አረቢያ ነው የምኖረው እና አባቴም እናቴም እህቴም እዚሁ ሳውዲ አረቢያ ነው የተቀበረችው እና እህቴ የሞተችው በረመዳን 70 ሽሪን ነው፣ በረመዳን 27 ይ ይሰማል ይሰማል። እህቴ የሞተችው በረመዳን 27 ነው በዚያ እና ረመዳን 27 የመጁ ማአኔ የሞተችው እና ስራ ቦታም ብዙ ቦታም ሲሄድ የበክተሃ ማትብኪያ ሊያ ህየ ፍጀና ህየው ፍጀና የጀነት ሰውነች እና ታልቅሺ ሰው ፊትሽን ሰውነትሽን አትቀይር እያሉ ይሉኛል እና ይሄንን ነገር በአኪድ የማውቀው ነገር የለም በወሬ ስለሆነ የማውቀው ያኔ ወጁማ ሞተች ከማረመዳን 70 ሽሪን ያኔ እሷ የጀነት ነች አታልቅሽባት እየተባልኩ እባላለሁ እና ደስ ይለኛል። አንዳንዴ ደግሞ አኪድ የሆነ ነገር የማውቀው ነገር የለም እና ይሄ ምን ያህል እውነት ነው? ብዙ ጊዜ ደግሞ በህልም ሰደቃ ነው ማወጣላቸው ሰደቃ ጃሪያ ያኔ በምኖርበት አካባቢ ወለጋ አካባቢ መስጂድ ውስጥ ውሃ በሌለበት ያኔ ከላስ የሚችለውን ያህል ሰደቃ አድርጋለሁ እና በህልም አይመጡብኝም አላያቸውም። በህልም መጡ አልመጡ እሱ ዘመን የሚያደርገው ነገር የለም። ይልቁንስ ሰደቃ አድርግላቸው፣ ዱዓ አድርግላቸው፣ እስትግፋር አድርግላቸው። ከዚህ ውጭ በረመዳን ስለሞተ የጀነት ነው ያሉሽ ስህተት ነው። በጅማ ቀን ስለሞተ የጀነት ነው የሚሉት ውሸት ነው። አንድ ሐዲስ አለ፣ ነገር ግን የሐዲስ ضعيف ነው። እሱ ምንድን ነው? እማዝ የውም ልጅምዓ ውቅየ ምን ፊትነት ልቀብር የሚል ነው።
ጁምዓ ቀን ወይም በጁምዓ ሌሊት የሞተ ሰው ከቀብር ቅጣት አላህ ይጠብቀዋል የሚል ሐዲስ አለ። ነገር ግን ደዒፍ ነው ሐዲሱ። የትኛውን ቀን ይሁን በቀኑ ሳይሆን ሰውየው ሊጸድቅ የሚችለው በአላህ ስብሐነ ወተዓላ በማመኑና እርሱ ያዘዘውን ትዕዛዝ በመፈጸሙ ነው። ይሄንን የሚሉበት ምክንያት ከስራ ቦታ ያለች ለአሰሪዎቿ አላህ የሚወደኝ ከሆነ በረመዳን 27 ይስጠኝ ትል ነበረ፣ ትናገር ነበረ። ጤነኛ ነበረች፣ አልታመመችም። ጨጓራ ታማ ነው ፈጃ ጠልገል የመጣባት እና ምንድን ነው የሚሉት ሁሌ ትናገር ነበረ። ና ቀመሪ አይጅነት ነች። ላጁ ሞቴን ከሰጠኝ በዚህ አመት በረመዳን ያርግልኝ አክርልኝ። ሌላ ጥያቄ አለሽ? ለዚህ ነው የምልህ። ያኔ ይሄ ነገር ምን ያህል እውነት ነው ጥያቄ። ቆየ ከመለስክ ውሸት ነው። በረመዳን ስለሞት የጀነት ነው የሚል የለም። ልክ እንዲሁ ደግሞ ጅማ ቀን ስለሞት የጀነት ነው የሚል የለም። ዝም በላቸው። እሺ፣ ሹክራን። አልሐምዱሊላህ። ትጾማል፣ ሙስሊም ነች፣ ትሰግዳለች፣ ትጾማለች አይደለ? ሁሉ ነገር ማሻላ ተባረክላ። ኢንሻላህ መልካም ነገር እንደምታገኝ በአላህ ስብሐነ ወተዓላ ሙሉ ተስፋ አለን። እነዚህ አምኑ ቢአያቲና ወካኑ ሙስሊሚን ወድኹሉ ልጀና ብለን እነዚያ በእኔ በአላህ አምነው ሙስሊም የሆኑትን እንግቡላቸዋል ተብሎ ቃል ገብቷል። ቃሉን ያጥ እሺ፣ ለሌላ ሰው እድል ስጥ። ሹክራን። እኔን አውርደኝ። ሌላ ሰው እድል ስጣቸው። አውርደኝ። ሀራም ብዙ ሰዎች ምንክን ይጠብቁሃል። እሱ በአረብኛ ነው የምትመልስላት። ለተወለደ ልጅ በሆድ ይዞት የወጣውን ፀጉር ይጣላል ወይስ ምን ይደረጋል ጠይቂ ብላኝ ነው። የሴቱ እየሰማች ነው በአረብኛ ነገራት። ማለት አዲስ ካለው ብላ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ኢዛ አዕጣክ ላሁ ወለደን فإن الإسلام قد شرع في ذلك أحكام. قال النبي صلى الله عليه وسلم يعني جاء في الحديث أمر رسول الله صلى الله عليه وسلم ما من مولود يعني يحلق شعره على 7 أيام وكما قال النبي صلى الله عليه وسلم يحلق، لكن هذا الشعر ما تسوون به أي شيء، ما تفعلون به أي شيء، بس ترمونه إلى أي مكان عادي، لا تدفنونه على الأرض أو تحطونه في مكان ما، أرموه في أي مكان ولا تعتقدوا فيه أي شيء. النبي صلى الله عليه وسلم أمر أن يحلق لسابعه ويحلق يعني يذبح لسابعه ويحلق ويسمى. تذبحين له العقيقة، العقيقة للولد 2 من الشاة وللبنت شاة. قالت أم المؤمنين عائشة رضي الله عنها أمر رسول الله صلى الله عليه وسلم أن يعق عن الغلام الشاتين وعن الجارية الشاة، وأما شعر المرأة فإنه لا يحلق. اللي يحلق هو شعر الرجال بس. ويسمى، قال النبي صلى الله عليه وسلم هكذا، في اليوم السابع تعطونه اسم. هذه 3 أشياء، العقيقة، تحليق الشعر، والتسمية كذلك من حقوق الولد على والده عندما يلدوا يجيبون الولد. واضح ولا لا؟ كيف هذا؟ ايش؟ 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 አሜን ወያክ። በአማርኛ ይደገምልን። እሺ፣ ልጅ ወልዳ ነበር ሴትየዋ እና ፀጉሩን ስለመላጨት ነው የምትጠይቀው። ተላጭቶ ብዙ ጊዜ የሆነ ይቀብሩታል ወይ የሆነ ነገር ያደርጉታል ምናምን፣ ያ እንዴት ነው? ምንም ያን ነገር አድርጎ የሚል የለም። እንደ ማንኛውም ፀጉር ዝም ብላቸው ጣሉት። ምንም አይነት እሳቤ ይሳት አድርጉ። ለምሳሌ ከተቀበረ የሆነ ነገር እንዲህ ያገኘዋል ወይ ካልቀበር ነው እንዲህ ያገኘዋል አይነት እምነት አያስፈልግም፣ የለም። ይህ ምን ልኩራፋት ልባት ይላል። ይልቁንስ አንድ ህፃን ልጅ በተወለደ በ7ኛው ቀን አቂቃ ይታረድለት፣ ልክ እንዲሁ ደግሞ ስም ይወጣለት፣ ልክ እንዲሁ ደግሞ ፀጉሩ ይላጭ።
የሴት ልጅ አይደለም የሚላቸው የወንድ ልጅ ብቻ። ይህ ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙት ነው። ያ ኩሉ መውሉድን ዩርጃ ሙርተሃኑ ቢዓቂቀቲ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ዩሕለቁ ሊሳቢዒ ዩዝበሑ ሊሳቢዒ ወዩሕለቁ ወዩሰማሉ። ማንኛውም የሚወለድ ህፃን ልጅ በአቂቃው ተይዞ ነው የሚወለደው አሉ። ይህ ማለት ማንኛውም የሚወለድ ህፃን ልጅ አቂቃ ሊደረግለት ይገባዋል ማለት ነው። በሰባተኛው ቀን ይታረድለት፣ በሰባተኛው ቀን ጸጉሩ ይላጭ፣ በሰባተኛው ቀን ስም ይወጣለት አሉ። ሶስት ነገራቶች የህፃናት ልጆች ሀቅ ናቸው። ሲወለዱ ጊዜ በማን ላይ? በወላጆቻቸው ላይ። ወላጆች እነዚህ ሶስት ነገር ሊያደርጉላቸው ይገባል ማለት ነው። የሚላጨው ግን ወንድ ልጅ ነው፣ ሴት ልጅ አይደለችም። እሺ፣ የሴት ልጅ አይላጭም፣ የወንድ ልጅ ነው የሚላጭ። አቂቃ ማለት ምን ማለት ነው ለምትሉ ልጆች አላህ ስብሓነ ወተዓላ አንድ ልጅን በሰጣችሁ ጊዜ ያን ልጅ ስለሰጣችሁ አላህ እርሱን ለማመስገን ብላችሁ የምታደርጉት የሆነ የእርድ አይነት ነው። የምታርዱት የሆነ የእርድ አይነት አይሰማ አቂቃ። ልጅ ሰባት ዓመቱ ነው፣ አቂቃ ማውጣት እችላለሁ ወይ? ይቻላል። ሱናው በሰባተኛው ቀን ቢሆን ነው። ከዚያ በኋላ ቢያልፈም ግን ችግር የለው። ገንዘብ የሌላቸው ወላጆችስ ችግር የለው፣ አይጠየቁ። ሱና ሙአከድ ነው ያለው ሰው ቢያደርግ በጣም ተወዳጅ ነው። አቂቃ የተደረገላቸው ልጆች ነገ የቂያማ ቀን ለወላጆቻቸው ሸፋ እንደሚሆኑ ተነግሯል። ግዴታ በሰባት ቀን መላጨት አለበት ወይ? እጅማ ሱና ነው በሰባተኛው ቀን። ከዚያ በኋላ ቢያልፍም ችግር የለው። ለምሳሌ ይህን ጥያቄ ጠይቅ ሰው ልጅ አቂቃ ካልታረደልሽ ስትወለጅ ጊዜ አንቺ የራስሽን አቂቃ ዛሬ ማድረግ ትችያለሽ። ያኔ ስትወለጅ በሰባተኛ ቀን ካልተደረገልሽ ጠይቃቸውና ወላጆችሽን ምናልባት አንድ 96 ዓመትሽ ከሆነ የራስሽን አቂቃ ራስሽ አድርደሽ ማብላት ትችያለሽ።